አይ ሰላም፣ እንዴት ናችሁ ተማሪዎች? በዛሬው ትምህርታችን ስለ ማግኒዚየም እና ካልሲየም እናያለን። ማግኒዚየም እና ካልሲየም ኤሌመንት፣ እነዚህ ሁለቱ ኤሌመንቶች ሁለተኛ ግሩፕ ላይ እናገኛቸዋለን። ፔሪዮዲክ ቴብል ላይ ሁለተኛ ግሩፕ ላይ ቤሪሊየም፣ ማግኒዚየም፣ ካልሲየም፣ ስትሮንቺየም፣ ባሪየም እና ራዲየም አሉ። የእነዚህ ግሩፕቱ አባል የሆኑ ኤሌመንቶች ማግኒዚየም እና ካልሲየምን እናያቸዋለን። እነዚህ ሁለቱ ካልሲየም እና ማግኒዚየም ኤሌመንት በአጠቃላይ ግሩፕ ቱ ኤሌመንቶች ሜታሎች ናቸው፣ ወይም ብረታማ የሆኑ ንጥረ ነገሮች ናቸው። ይህንን ግሩፕ አልካላይን ኤርዝ ሜታልስ እንላለን። ግሩፕ ዋን አልካሊ ሜታልስ ይባላሉ። ግሩፕ ቱ አልካላይን ኤርዝ ሜታልስ። ይሄ አልካላይን ኤርዝ ሜታል ማለት የግሩፑ ስም ነው ማለት ነው። ኮሄረንሳቸውን እስቲ እንይ። እነዚህ ማግኒዚየም ካልሲየም የምንላቸው ሜታሎች ብቻቸውን አናገኛቸውም። የሚገኝባቸውን ውህዶች ኦርስ እንላለን። ስለዚህ እነዚህ ሜታሎች ዱ ኖት ኦኬር አስ ፍሪ ኤሌመንት ኢን ኔቸር። በተፈጥሮ ማግኒዚየም ብቻውን ካልሲየም ብቻውን አናገኘውም ማለት ነው። ከሌሎች ኮምፓውንዶች ጋር ሆኖ እናገኛቸዋለን። ኢምፖርታንት ኦሮች እንያቸው፣ ወይም እነዚህ ሜታሎች የሚገኙባቸውን ምንጮች ማዕድናትን እንያቸው። ማግኒዚየም በዶልማይት ፎርም ይገኛል። ዶልማይት የሚባለው ካልሲየም ካርቦኔት እና ማግኒዚየም ካርቦኔት ጋር አንድ ላይ ሆኖ ማለት ነው። ወይም ማግኒዚየም ከካርቦኔቶች ጋር ሆኖ እናገኘዋለን። ሌላው ደግሞ ማግኒዚየም ክሎራይድ ፎርም፣ ማግኒዚየም ከክሎራይድ ጋር ሆኖ እናገኘዋለን። እነዚህ ማግኒዚየም ኤሌመንት የሚገኝባቸው ኦሮች ናቸው፣ ወይም ማዕድናት ናቸው። ሌላኛው ማግኒዚየም የሚገኝበት ኦር ማግኔሳይት ይባላል። ይሄ ማግኔሳይት ሌላኛው ስሙ ማግኒዚየም ካርቦኔት ነው። ከካርቦኔት ጋር ማግኒዚየም ከካርበን ከኦክሲጅን ጋር በአጠቃላይ አንድ ላይ ማግኒዚየም ካርቦኔት ይባላል፣ ወይም የኦር ስሙ የማዕድን ስሙ ማግኔሳይት ይባላል። ስለዚህ በዚህ መልኩ ማግኒዚየም እናገኛለን። ሌላ በካርናላይት ፎርም እናገኘዋለን። እዚ ጋ ክሎሪን አለ፣ ሃይድሮጂን፣ ፖታሲየም፣ ኦክሲጂን ጋር ከነዚህ ከኮምፕሌክሶች ጋር ነው ማግኒዚየም የምናገኘው። ይህንን ማዕድን ወይም ይህ ማግኒዚየም የሚገኝበትን ማዕድን ካርናላይት እንላለን። ካርናላይት ክሎሪንን፣ ሃይድሮጂንን፣ ፖታሲየም እና ኦክሲጂንን ከማግኒዚየም ጋር አብሮ የያዘ ማዕድን ማለት ነው። እነዚህ ማዕድናት ደግሞ ካልሲየም የሚገኝባቸው ናቸው። ካልሲየም የሚገኝባቸው ኦሮች አንደኛ ካልሲየም ካርቦኔት፣ ካልሲየም ከካርቦኔት ጋር ካርበን ኦክሲጂን አንድ ካርበን እና ኦክሲጂን አንድ ላይ ካርቦኔት ይባላል። ስለዚህ ካልሲየም ካርቦኔት ፎርም፣ ካልሲየም ሳልፌት፣ ካልሲየም ከሳልፌት ጋር SO4 ሳልፌት ነው የሚባለው። ሌላው ደግሞ ካልሲየም ፍሎራይድ፣ ካልሲየም ከፍሎራይድ ጋር ካልሲየም ሲሊኬት። ካልሲየም ሲሊኬት የምንለው ካልሲየም ኦክሲጂንና ከሲሊከን ጋር ማለት ነው። እነዚህ ደግሞ ካልሲየም የሚገኝባቸው ኦሮች ናቸው። በአጠቃላይ ማግኒዚየም እና ካልሲየም በፍሪ ፎርም አናገኛቸው። አሁን ባየነው በማዕድናት ፎርም እናገኛቸዋለን። ካልሲየም እና ማግኒዚየም አሁንቸው ኦሮች ብቻ አለ። ሌሎቹ እዚህ ጋር ላይ ያልጠቀስናቸው ብዙ ማዕድናት አሉ፣ ካልሲየም እና ማግኒዚየም የሚገኙባቸው። ከብዙዎቹ ጥቂቶቹ ነው ያየናቸው። ስለዚህ ከዚህ የምትረዱት ምንድን ነው? እነዚህ ማግኒዚየም እና ካልሲየም የምንላቸው ኤሌመንቶች ብቻቸውን እንደማይገኙ ነው። በኦር ፎርም ነው የምናገኛቸው። ዘይ ዱ ኖት ኦኬር አስ ፍሪ ኤሌመንት ኢን ኔቸር። አገልግሎታቸውን ወይም ጠቀሜታቸውን እኔ ማግኒዚየም ሜታል ቅይጥን ለማምረት ያገለግላል። እነዚህ ቅይጦች አሁን ለምሳሌ ማግኒዚየም እና የአልሙኒየም ቅይጥ ማለት ነው። ይህ አልሙኒየም ማግኒዚየም ቅይጥ ከአልሙኒየም እና ከማግኒዚየም ለየት ያለ ጸባይ ያሳያል። ለተለያየ አገልግሎትም ይውላል። ስለዚህ ማግኒዚየም ሜታል አሎዮችን ማግኒዚየም አልሙኒየም አሎዮችን ለማምረት ያገለግላል። ሌላ ደግሞ ኤሌክትሮኒክ ካሜራ ውስጥ የማግኒዚየም ሜታል እንደ ላምፕ ሆኖ ያገለግል። እዚህ ጋር እንደምታዩት አሁን ፎቶ ቤት ፎቶ ስንነሳ ካሜራዎች አሉ። እነዚህ ካሜራዎች ውስጥ ያለ ላይት የላይቱ በልብ በውስጡ ማግኒዚየም ሜታልን ይይዛል ማለት ነው። ስለዚህ ለዚህም ለኤሌክትሮኒክ ካሜራዎችም እንደ በልብ ሆኖ ያገለግላል ማለት ነው ማግኒዚየም ሜታል። የማግኒዚየምን ጥቅም አይተናል። ቀጥለን የካልሲየምን ጥቅም እናያለን።
ካልሲየም ሜታል ጂፕሰምን ለማምረት ያገለግላል። ይህ ጂፕሰም ፈርቲላይዘር ሆኖ ያገለግላል። ፍላክሲንግ ኤጀንት ሆኖ ያገለግላል። ፈርቲላይዘር መዳበሪያ የመሬት ምርታማነትን ለመጨመር አርሶ አደሮች ፈርቲላይዘርን ይጠቀማሉ። ለዚያ አገልግሎት ጂፕሰም ይውላል። ስለዚህ በተዘዋዋሪ ካልሽየም እዛ አገልግሎት ይውላል። ፍላክሲንግ ኤጀንት ግድግዳው ሲለሰን ጂፕሰምን እንደ ማጣበቂያነት ይጠቀማሉ። ለእነዚህ አገልግሎት ጂፕሰም እንጠቀማለን። ይህና ሌሎቹ አገልግሎቱ አሁን ከብዙ ጥቂቶችን አይተናል። ያላየናቸው ብዙ ጠቀሜታዎች አሉ፣ ማግኒዚየም እና ካልሲየምን የምንጠቀምባቸው። ከዚህ በተጨማሪ ካልሲየም የተለያዩ ሜታሎችን ለማምረት ያገለግላል። ለምሳሌ ቶሪየም፣ ክሮሚየም፣ ዩራኒየም፣ ካልሲየም ኦክሳይድ እና ካልሲየም ሃይድሮክሳይድን ለማምረት ካልሲየምን እንጠቀማለን ማለት ነው።